بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه، ما بعد. يقول المولى عز وجل في محكم تنزيله: إنهم كانوا إذا قيل لهم لا إله إلا الله يستكبرون. وقال رسول الله صلى الله عليه وسلم: إن الله حرم على النار من قال لا إله إلا الله يبتغي بذلك وجه الله. የተከበራችሁ ሙስሊም ወንድሞች እንዲሁም ክርስቲያን ወገኖች፣ ይህ ቃል የአላህ ቃል ነው፣ መሪ ቃል ነው፣ ሰዎች የተፈጠሩበትን ዓላማ የሚነግረን ቃል ነው። እነዛ ጣዖታውያኑ ሰዎች ከአላህ በቀር በእውነት ሊመለክ የሚገባው ማንም ምንም የለም በተባሉ ጊዜ ይኮሩ ነበረ አለ። ኩርሃት ለገሃነመ እሳት ይዳርጋል። ኩርሃት ልክ እንደ ዲያብሎስ ትዕቢተኛ ያደርጋል፣ ከፈጣሪ ጋር ያጣላል፣ ከእውነት ያራርቃል፣ ወደ ቅጣትም ይዳርጋል። ከተደገሰችልን ከሆነችው ከመንግሥተ ሰማይ ከጀነት ያርቀናል፣ እርምም ያስደርግብናል ማለት ነው። ስለዚህ ከኩራት ይልቅ የፈጣሪን ቃል ተቀብሎ በፈቃደኝነት ከአንድ አላህ በቀር በእውነት ሊመለክ የሚገባው አምላክ አለመኖሩን መስክሮና ወዶ በመቀበል አንድን አምላክ አንድን አላህን ያለምንም ልጅ ወላጅ ቢጤ አምሳያ አለው ከማለት አጥርተን ያለምንም ማጋራት እሱን በብቸኝነት ተገዝተን መኖር ነው የኛ ዕጣ ፈንታችን። ይሄን ከፈጣሪ ዘንድም ታላቅ ደረጃ እናገኝበታለን። ነብያችን መሐመድ ሰለላሁ ዐለይሂ ወሰለም ለዚህ ዓላማ ተለከው ነበርና ምን አሉን? ኢንላላህ ሐረመ አለናሪ ማን ቃለ ላኢላሃ ኢላላህ ይብተጊ ቢዛሊካ ወጅሃላህ። አላህ እኮ ከገሃነመ እሳት ሐራም አድርጓል ማንን የአላህን ውዴታ ችሮታውን ምህረቱን ከጅሎ ከአላህ በቀር በእውነት የሚመለክ አምላክ የለም ብሎ የመሰከረንና በዚህም የኖረን በዚህም የሞተን ሰው ከገሃነመ እሳት እርም አድርጎታል አሉ። ይችን ደረጃ አላህ እንዲሰጠን በአላህ ላይ ያለምንም ማጋራት ተውሂድን በመያዝ እውነተኞች ሰዎች ልንሆን ግድ ይለናል ማለት ነው። ይሄ ሐቅ ጉዳይ ነው። ሰዎች የተፈጠርነው አላህን ለማምለክ ነው። ነቢያትም የተላኩት ህዝቦቻቸውን ከአላህ በቀር ሌላ ሊመለክ የሚገባ እንደሌለና መቼም ቢሆን ሊኖር እንደማይችል ሊያስተምሩ ነው የተላኩት። ወለቀድ በአፍና ፊ ኩል ኡመት ረሱላ አን ዕቡዱላህ ወጅተኒቡ ጣጉት ይላል አላህ። በእርግጥ በየዘመናቶቹ ሁሉ ለየህዝቦቻቸው ነቢያትን ልክ ያለሁ አለ አላህ። ያ የተላኩበት ዓላማ ምንድን ነው? ከአላህ በቀር በእውነት የሚመለክ አምላክ የለም፣ ጣዖታትን ደግሞ እራቁ ብለው ሊያስተምሩ ነው ማለት ነው። ለእኛም አላህ ይህንኑ ደረጃ ያደርግልን። ይህን ቪዲዮ የተመለከታችሁ ሁሉ በቲክቶክም ይሁን በቴሌግራም እንዲሁም በፌስቡክም ይሁን በዩቱብ ላይ ሼር በማድረግ መልእክቱን ተደራሽ አድርጉ። የዚህን የዩቱብ ቻናላችንን ሊንክ ሼር በማድረግ ማለት ነው። የዩቱብ ቻናላችንን ደግሞ ላይክ በማድረግና ሰብስክራይብ በማድረግ በግሩፓችን ማለት በቻናላችን ውስጥ በየጊዜው የሚለቀቁ መልእክቶችን ለማግኘትና እንዲሁም ወደ ሌሎችም ሼር ለማድረግ ይረዳ ዘንድ ማለት ነው። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።